ሰላም ጤና ይስጥልኝ እንዴት ናችሁ የአቦጊዳ ሚዲያ ተከታታዮች በዛሬው የፎቶሾፕ ቱቶሪያላችን እንዴት አድርገን የአንድን ፎቶ ባክግራውንድ ወደ ሌላ ምርጥ ባክግራውንድ መቀየር እንደምንችል አሳያችኋለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ ውድ የቻናላችን ቤተሰቦች ከዚህ በፊት እንግዲህ የፎቶሾፕ መሰረታዊ መማሪያ ሚል ሁለት ቪዲዮዎች ሰርቻለሁ ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ለፎቶሾፕ አዲስ ከሆናችሁና ስለ ፎቶሾፕ መሰረታዊ ነገር መማር ከፈለጋችሁ እዚህ ቻናል ላይ ማግኘት ትችላላችሁ ማለት ነው አሁን ማሳያችሁ እንዴት አድርገን የአንድን ፎቶ ባክግራውንድ እጅግ በጣም በቀላሉ መቀየር እንደምንችል ነው በመጀመሪያ ምንድነው የምናረጋው ፎቶአችንን ኢምፖርት እናረጋለን ወይም እናስገባለን ፎቶአችንን ለማስገባት እዚህ ባዶ ቦታ ላይ ደብል ክሊክ ማድረግ እንችላለን ከፈለግን ደግሞ እዚህ ፋይል ላይ መተን ኦፕን ምትሏን መምረጥ እንችላለን ማለት ነው ስለዚህ ኦፕን እንለዋለን ከዛ ኤዲት ማድረግ የፈለጋችሁትን ፎቶ ሰሌክት አድርጋችሁ ኦፕን ትሉታላችሁ ስለዚህ እኔ ዛሬ የዚህን ፎቶ ባክግራውንድ ነው መቀየር የፈለኩት ይሄንን ፎቶ የመረጥኩበት አንደኛው ምክንያት ምንድነው እንደምታዩታውን እዚህ ጋር ጸጉሩ አካባቢ ትንሽ ዴብዝ አለው ዴብዝ ኦፍ ፊልድ ክሬት ተረጓል እዚህ ጸጉሩ አካባቢ ጋር እንደምታዩት ስለዚህ ይሄ ለመቁረጥ ያስቸግራል ስለዚህ እኔ ለመቁረጥ በሚያስቸግረው ፎቶ ካሳያችሁ እናንተ እጅግ በጣም በቀላሉ የእናንተን ፎቶ ኤዲት ማድረግ ትችላላችሁ ማለት ነው ስለዚህ አሁን ምንድነው እናረጋው እንደምታዩት ፎቶአችን ገብቷል አሁን ፎቶአችንን ቆርጠን እናወጣዋለን ማለት ነው ማኑዋሊ መቁረጥ እንችላለን እዚህ ጋር በመታየት በላሶ ቱል ማኑዋሊ መቁረጥ እንችላለን ግን በጣም ጊዜያችንን ይፈጅብናል ፕላስ ደግሞ ፐርፌክት አይሆንም አሁን ፎቶን ዙም አድርጌ ሳሳያችሁ ለምሳሌ እዚህ አካባቢ ስታዩት አሁን ጸጉሯ በትንትን ያለ ነገር አለው ስለዚህ ያንዳንዱን ቦታ የቀዳዳውን ሁሉ መድፈን አንችልም እጅግ በጣም አስቸጋሪ ነው የሚሆንበት ስለዚህ በጣም ቀላል ወይዎች አሉ ይሄን እናረጋግበት ማለት ነው ምንድነው እናረጋውን እዚህ ጋር እንደምታዩት አሁን quick selection tool አለች እሷ ላይ right click እናረጋግበታለን ከዛ የመጀመሪያውን እንመርጣለን እንደምታዩት quick selection tool ይላል በኪቦርድ ሾርት ከታችሁ W ብትነኩ ይመጣል ስለዚህ እሷን ነካትና select እናረጋዋለን አሁን እዚህ ጋር እንደምታዩት quick selection tool የማይነስ ምልክት ነው ያለው ስለዚህ እዚች ጋር መተን የplus ምልክቷን እንመርጣታለን እንደምታዩት የplus ምልክት አለ ስለዚህ ልጅቷን መተን ልጅቷን ብቻ select እናረጋታለን እንደምታዩት ክሊክ አድርጋችሁ ትይዝና የማውሳችሁን ስክሮል ወደ ታች ዝቅ ያደርጋችሁ ልጅቷን መክበብ ነው እንደምታዩት አሁን ልጅቷን ብቻ ሰሌክት ያደርጋልኝ ነው እንዳትጨነቁ ምናልባት ባክግራውንዱ ከገባባችሁ በኋላ ማውጣት ስለምንችል እንደምትፈልጉ ማድረግ ትችላላችሁ አሁን ይወላችሁ አውቶማቲካሊ ራሱ በሚገባ ባክግራውንዱን ሰሌክት አድርጎ አውጥቶልኛል ግን ምንድነው የተሳሳተው አሁን ይሄ እንዳልኳችሁ አርቲፊሻል ኢንተለጀንስ የሚባል ሲስተም ተጠቅሞ ነው የሚያደርገው ስለዚህ በሮቦቲክ ሲስተም ነው ማሽኑ ራሱ ዲቴክት አድርጎት ነው እነዛን ፒክሴሎች አድ የሚያደርግልኝ ማለት ነው አሁን እንደምታዩት ባክግራውንዱ ዲስክሎድድ ሆኗል ወይም ደግሞ አልተካተተም ስለዚህ ምን ፈልገው እሷን ብቻ ነው የመረጥነው እሷን ብቻ ስለሆነ እዚህ ጋር አሁን ትንሽ ዙም አድርጌ ላሳያችሁና እዚህ ጋር ያላችሁ ትንሽ ዙም አድርጌ ታሳያችሁ እንደምታዩት እዚህ አካባቢ ጸጉራ ቦታ ላይ ባክግራውንዱም አብሮ ገብቷል ምክንያቱም እነዚህን የጸጉር ብናኞች ዲቴክት ሊያረጋቸው አልቻለም ማለት ነው ስለዚህ እነዚህን እንዴት ነው ዲቴክት ማድረግ የምንችለው አሁን ስቴፕ ባይ ስቴፕ እሱን አሳያችኋለሁ እዚህ ጋር እንደምታዩት የማይነስ ምልክት አለች ወይም መቀነሻው አለች እሷን ክሊክ እናረጋትና ይሄንን ቦታ ዲስክሉድድ አድርግልን ወይም አታካተው እንለዋለን እዚህ ጋር እንደምታዩት አሁን ማይነስ ምትሏ ቦታ ጋር ክሊክ አድርጌው እንደዚህ ወደ ታች ጎተት ሳረገው እንደምታዩት ይሄን ጸጉር አላካተተውም አይኖ አቃለውኝ እነዚህ ቦታዎች ይጠፋሉ ኦፍ ኮርስ ማስክ ስናረጋው ይጠፋሉ ግን በኋላ ሪከቨር ማድረግ ስለምንችል ነው አሁን እንደዚህ ማረጋው ስለዚህ ሁላችሁ እንደዚህ ዲስክሉድድ ካረግነው በኋላ ባክግራውንዱ እንዳይገባብን ትንሽ ዙም አውት እናረጋውና እንደምትመለከቱት አሁን ባክግራውንዱን ዲስክሉድድ አድርጌዋለሁ ወይም ባክግራውንዱ ከፒክቸራችን ጋር ተነጥሎ ወጥቷል አሁን ምንድነው እናረጋው እዚህ ቦታው ላይ እንዳለን ልጅቷን በሚገባ ሰሌክት አድርገናል እንደምታዩት ከዛ ቪች ጋር እንመጣና ማስክን ክሊክ እናረጋታለን ከታች እንደምታዩት አድ ማስክ ሚላለ እሷን አንዴ ክሊክ እናረጋታለን እንደምታዩት አሁን ባክግራውንዱን ለብቻ ቆርጦ አውጥቶልኛል በሚገባ ባክግራውንዱን ቆርጦልኛል ግን አንድ ነገር ብቻ ነው ሉዝ ያደረግነው አሁን እዚህ ጋር እንደምታዩት ቅድም ያልኳችሁ ጸጉሮች ኦሬዲ ተቆርጧል አይደብርም ግን ጸጉሩ ሞር ዲቴል ሲኖረው ከጀርባ ሌላ ባክግራውንድ ስንከትበት ፎቶ ሪያሊስቲክ ይሆናል ወይም እውነታ ይመስላል ማለት ነው ያለበዚያ ብዙ ጊዜ እንደምናውቀው ያው ይሄ የፎቶሾፕ ኤዲቲንግ ነው እና የሚባሉ ነገሮች ሃፕን የሚያደርጉት እንደነዚህ አይነት ዲቴል ነገሮችን ባለመስራት ነው ስለዚህ ይሄንን እንዴት ነው ከቨር የምናደርገው እዚህ ጋር እንደምታዩት ኦሪጅናል ፎቶአችን አለ ካጠገቡ ደግሞ ክሬት ያደረግነው ማስክ አለ ማስኩ ጋር እንመጣና ራይት ክሊክ እናደርግበታለን ከዛ በኋላ እዚህ ጋር እንደምታዩት ሪፋይን ማስክ ሚላለ እንደምታዩት እዚህ ጋር ሪፋይን ማስክ ምትለዋል ክሊክ አድርገን እንከፍታታለን
ከዛ በኋላ የሪፋይን ማስክ ዲያሎግ ቦክስ ይከፈትልናል። እንደምታዩት አሁን እዚህ ጋር የሪፋይን ዲያሎግ ቦክስ ተከፍቶልናል። ስለዚህ እዚህ ጋር ስሙዝነስ ሚሊዮን ትንሽ ጨመር አድርገን እናያለን። እንደምታዩት አሁን ባክግራውንዱን ጸጉሩ አካባቢ ያለውን ነገር ዴብዝ ያደረገው ነው። በደንብ ይታያችኋል ብዬ አስባለሁ። እሱን ስሙዝነሱን እንተወውና መጀመሪያ እስቲ ራዲየሱን ጨምረን እንየው። የማስኩን ራዲየስ ወይም ፌዘር እንዲያደርግልን ከጀርባ ያለውን ጸጉሯን ዲቴሉን እነዛ አንድ ጸጉር ሁለት ጸጉሮችን የተበተኑትን ሪከቨር እንዲያደርግልን እናደርገው። ስለዚህ እዚች ጋር ራዲየስ ምትሏን ክሊክ አድርገን ይዘን ወደ ቀኝ ጎተት እናደርጓለን። ዋው! እንደምትመለከቱት አሁን እያንዳንዶቹ ጸጉሮች ዲቴክት ሆኑ። ቢፎር ኤንድ አፍተር ላሳያችሁ። ለምሳሌ መጀመሪያ እንደዚህ ነበር። እንደምታዩት ጸጉሯ ዲስክሉድድ ነው፣ ግን ዲቴሎቹ የሉም ነበር። አሁን ግን ይሄንን ስጨምርለት በምትመለከቱት መንገድ እያንዳንዷን ዘለላ ጸጉርም ዲቴክት አድርጎ ወደ ፒክቸራችን ላይ ጨመረልን ማለት ነው። እዚህ ጋር ብቻ አለ ፎከስ ማድረግ ያለብን እዚህ አካባቢ ብቻ ሳይሆን ይውላችሁ፣ እዚች አካባቢም ጸጉሯ ቦታ ላይ ጫፍ ጫፏ ጋር ብናኝ ያሉትን ወይም ሲተኩሱ ወጣ ወጣ ያሉትን ጸጉሮችንም ዲቴክት አደርገልን ማለት ነው። እጅግ በጣም በቀላሉ በጣም አሪፍ ቱል ነው ይሄ ሪፋይን ማስክ የሚባል ነገር። በጣም የሚገርም ነገር ነው። ፎቶ የተንጨባረረ ጸጉር መስራት የምትፈልጉ በጣም ለመቁረጥ አስቸጋሪ ስለሚሆኑ እጅግ በጣም በቀላሉ አሁን ባሳየኋችሁ መንገድ ባክግራውንዱን መቀየር እንችላለን ማለት ነው። ስለዚህ እዚህ አካባቢ የምትፈልጉትን ቫልዩ ሰጡታላችሁ፣ እንደ ጸጉሩ ብተና ወይም ደግሞ እንደ ጸጉሩ ብዛት የምትፈልጉትን ቦታ እናንተ የምትፈልጉትን አይነት ቫልዩ መስጠት ትችላላችሁ። ግን መጠንቀቅ ያለባችሁ ነገር ምንድን ነው? በጣም ከፍተኛ ራዲየስ ቁጥር በሰጣችሁት ቁጥር እዚህ ጋር ያሉትን የጸጉራችሁን ዲቴል ያጠፋባቸዋል፣ ወይም መሀል አካባቢ ያሉትን የጸጉሮቹን ዲቴሎች እያጠፋባችሁ ነው የሚሄደው። ስለዚህ በጣም መጠንቀቅ አለባችሁ። ስለዚህ ምንድን ነው የምናደርገው? እኔ አሁን ለዚህ ፒክቸር በጣም የሚስማማውን ቁጥር እፈልግለታለሁ ማለት ነው። ለምሳሌ ሁላችሁ ቅድም ያልኳችሁን ነገር በምሳሌ ሳሳያችሁ እዚህ ጋር ያለው ጸጉሯ ቦታ ትክክለኛ ነው ወይም ደግሞ ዌል ኤክስፖዝድ ነው፣ ፕላስ ደግሞ ሪፋይን ተደርጎ ኤጁ አልወጣለትም ወይም ትክክለኛ ነው። ስለዚህ ይህንን ቁጥር ከፍ ሳደርገው እንደምታዩት አሁን ጸጉሯ ወደ ነጭነት ይመጣል። ይሄ ማለት ኢንክሉድ አደረገው ማለት ነው ከባክግራውንዱ ጋር። ስለዚህ የጸጉሯ ዲቴሎች ይጠፋሉ። ስለዚህ በጣም መጠንቀቅ አለባችሁ ማለት ነው። ይህንን ነንበር ስትሰጡት ቀነስ እናደርገውና እዚህ ጋር እንደምታዩት ለዚህ ፒክቸር አሁን ተስማሚ የሚሆነውን እኔ መርጥለታለሁ። ስለዚህ አዎ በቃ ይሄ ቦታ ለእኔ አሪፍ ነው። ስለዚህ 42 አካባቢ ለዚህ ፒክቸር በጣም በቂ ነንበሩ ነው ማለት ነው። ከዛ በኋላ እዚህ ጋር ስሙዝነስ የሚላለ ስሙዝነስ የምትሏን የምትፈልጉትን ቫሊዩ መስጠት ትችላላችሁ። ግን የእኔ ዴብዝ ስላለው ነው ስሙዝነስ የሚለው የምጠቀመው። የእናንተ ግን ፒክቸሩ ኦልሬዲ ሻርፕ ከሆነ መጠቀም ላይኖርባችሁ ይችላል። ግን ኤክስፐሪመንት ስሩበት። እንዳልኳችሁ ፎቶሾፕ የኤክስፐሪመንት ውጤት ነው የሚያሳምረው። ስለዚህ ለእኔ ኦልሞስት 5-6 አካባቢ አሪፍ ነው። እዚች አካባቢ ያሉትን ትንሽ ዴብዝ ያደርግልኛል። ከዛ በኋላ ኦኬም እንለዋለን። በቃ አሁን ጨረስን፣ ኦኬ እንለዋለን። ዋው! እንደምታዩት አሁን ባክግራውንዳችን በደንብ ተቆርጦ ወጥቶልናል ማለት ነው። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር እንዲገባ የፈለግነውን ፎቶ እናመጣና እንከታለን፣ ወይም የባክግራውንድ ፒክቸር። እዚህ ጎግል ላይ መታችሁ የምትፈልጉትን ስቱዲዮ ባክግራውንድስ ብትሉት የተለያዩ አይነት አማራጮች ያመጣላችኋል። የምትፈልጉትን ባክግራውንድ መምረጥ ትችላላችሁ። እኔ ግን ስፔሲፊካሊ ዛሬ ይህንን ባክግራውንድ ስለሆነ የምፈልገው ይህንን ባክግራውንድ ሴቭ አድርገውና ሴቭ አስለዋለሁ። ከዛ የምፈልገው ሎኬሽን ላይ መጥቼ ያው ሴቭ ለዋለሁኝ። ከዛ አሁን በሚገባ ሴቭ ሆኖልኛል። ስለዚህ ፎቶሾፕ ላይ አመጣዋለሁ ማለት ነው። ስለዚህ ሚኒማይዝ እናድርገውና ፎቶሾፕ ላይ መተን ከላይ ቅድም እንዳልኳችሁ ኦፕን እንለዋለን። ፋይል ላይ ገብተን ኦፕን፣ ከዛ ይሄውና ባክግራውንዳችን ኦፕን እናደርጓለን። ከዛ እዚህ ጋር ሴሌክሽን ቱል አክቲቭ ነች፣ እሷን ድራግ አድርገን እንይዝና ፎቶ ላይ መተን እዚህ ሁለተኛው ፎቶ ላይ እንለዋለን። ከዛ እዚህ ጋር መተን ለቀዋለን። እንደምታዩት አሁን ፎቶ ከፊት ለፊት ነው ያለው። ስለዚህ ይሄኛው ባክግራውንድ ላይ መሆን ያለበት እዚህ ጋር እንደምታዩት ሌየሩ ላይ ይሄ ባክግራውንዳችን ፎቶ ፊት ለፊት ነው ያለው፣ የእኛ ፎቶ ግን ከኋላ ነው ያለው። ስለዚህ ይህንን ድራግ አድርገን ይዘውና ከታች እናስቀምጠዋለን፣ ከእሷ ታች ማለት ነው። ዋው ባክግራውንድ ላይ ገባ። እንደምታዩት አሁን የምትፈልጉትን ፖዚሽን ትሰጡታላችሁ። ዛፉን በዚህ በኩል ከፈለጋችሁ ቅጠሉን፣ የምትፈልጉትን ኮምፖዚሽን ትሰጡታላችሁ ማለት ነው። ስለዚህ እኔ እንደዚህ ነው የፈለግኩት። አሁን ባክግራውንዳችንና ልጅቷ ማች አድርጓል፣ ግን ትንሽ ሪያሊስቲክ እንዲሆን ነገሩ ትንሽ ፋንሲና ረቀቅ ያለ ነገር እንጨምርበት እስቲ። ለምሳሌ ልጅቷ እዚህ ዴብዝ ነው ጸጉሩ አካባቢ ያለው። ስለዚህ ባክግራውንዱም ኦፍኮርስ ዴብዝ ነው መሆን ያለበት። ስለዚህ ይህንን ዴብዝ ወይም ደግሞ ብለር የሚባለውን ኢፌክት እንዴት ነው አፕላይ ማድረግ የምንችለው? ትክክለኛ ቫልዩ ያለው የብለር ነምበር ማለት ነው። እዚህ ከላይ እንደምትመለከቱት ፊልተርስ የሚላለ፣ ፊልተርስ ላይ እንገባና እዚህ ጋር እንደምታዩት ብለር የሚላለ። ከዛ በኋላ እንመጣና እዚህ ጋር ጋሎዣን ብለር የሚላለ። እንደምትመለከቱት ጋሎዣን ብለር አሪፍ ነው። ብዙ አይነት የብለር አይነቶች አሉ። እንደምታዩት እዚህ ጋር ሌንስ ብለር የሚላለ፣ ጋሎዣን ብለር የሚላለ። ለእኔ ግን ጋሎዣን ብለርን ስለምወደው ነው የምጠቀመው።
ሌንስ ብለርን መጠቀም ቻላችሁ ኦፍ ኮርስ የካሜራ ብለር ነው ክሬት የሚያደርግላችሁ ግን እኔ ጋሎዣን ብለር ሞር ስሙዝ የሆነ ብለርነስ ስለሚሰጠው ለፒክቸሩ እሱ ነው ደዋለው ስለዚህ ጋሎዣን ብለር ሚሊዮን ክሊክ አረጋዋለሁ ከዛ በኋላ ቫልዩ አስገባይልኛል እንደምታዩት እንደምትፈልጉት በጣም ብለር ማድረግም ቻላችሁ እንደዚህ እስከሚጣፋ ድረስ ከፈልጋችሁ እንደዚህ ቀነስ ያደርጋችሁናም ግን እኔ ጀስት የስቱዲዮ አይነት ስሜት እንዲኖረው በጣም ያልተጋነነ ኖርማል እንደዚህ አይነት ስሙዝነስ ቢኖረው በጣም ደስ ይላል ቢፎር ኤንድ አፍተር ላሳያችሁ እስቲ ቢፎር አፍተር ዋው አሁን ፐርፌክት ይሆናል ነው እንደምታዩት ስለዚህ አሁን የሚቀረን ከለር ኮሬክሽን ብቻ ነው እቺን አሁን ጋሎዣን ብለር እኔ 4.9 አካባቢ ነው የተጠቀምኩት የፒክሰል ራዲየሱን እሱን ኦኬ እንለዋለን አሁን በሚገባ ብለር ሆኖልኛል እንደምታዩት በጣም አሪፍ ነው ከዛ በኋላም እንደምናደርገው ትንሽ ባክግራውንዷ ብራይት ነች ልጅቷ ግን ትንሽ ብራይትነሷ አቀንሷል ስለዚህ የእሷን ብራይትነስ እንዴት ነው አጀስት ማድረግ የምንችለው እዚህ ጋር መጣና ሌየር ላይ የልጅቷን ፎቶ ሰሌክት እናደርገዋለን ሌየሩን አይደለም ፎቶ ነው ሰሌክት የምናደርገው ከዛ በኋላ እዚህ ፋይል ላይ እንገባና አጀስትመንት ላይ እንመጣለን ከዛ በኋላ እዚህ ጋር እንደምታዩት ሌቭል የሚላለ ሌቭል የምትሏን ክሊክ እናደርጋታለን ስለዚህ እዚህ ጋር እንደምታዩት አሁን ይሄ ፎቶ ዌል ኤክስፖዝድ ወይም ደግሞ በስርዓቱ የብርሃን መጠኑን ለማመጣጠን እዚህ ጋር የምታዩት ነጩ ቦታ ወይም ብራይትነሱ ትንሽ ያንሰዋል ማለት ነው እንደምታዩት ቺን ስላይዷን ክሊክ አድርገን እንይዛትና ወደዚህ ጠጋ ስናደርገው የልጅቷ ፊትም በራያ ላይ ይመጣል ዋው እንደምታዩት አሁን በጣም አሪፍ ዌል ኤክስፖዝድ የሆነ ከባክግራውንዱ ጋር ማች ያደረገ ምርጥ ፒክቸር ክሬት አድርገናል ማለት ነው እንደምታዩት አሁን ትክክለኛ ቫልዩ እዚህ አካባቢ ነው እንደምታዩት እዚህ ጋር ጥቁሯ ነገር አለች ግሬ ስኬል የምትመስሏ ወይም ደግሞ ይሄ ዌቭ የሚመስለው የድምፅ ዌቭ የምትመስሏ ነገር እዚህ ድረስ ነው የምትፈልገው ነጩም ቫልዩ እዚህ ድረስ ነው እንዲሆንለት የሚፈልገው ስለዚህ እዚች ጋር አረግልታለሁ ኦልሞስት 220 ምናምን አካባቢ እኔም ማድረጉ አጀስትመንት ግን ይሄኛው ለእናንተ ፒክቸር ላይሆን ይችላል እናንተ ራሳችሁ የፈለጋችሁትን ብራይትነስ አጀስት ማድረግ ትችላላችሁ እንደምታዩት አሁን በሚገባ አጀስት አድርጌዋለሁ ከዛ በኋላ ኦኬ እለዋለሁኝ እንደምትመለከቱት አሁን ፒክቸሩ ከባክግራውንዱ ጋር በሚገባ ክሬት ተደርጓል ወይም አሁን ኮምፕሊትሊ እንደምታዩት ፎቶውን ስቱዲዮ ውስጥ የተነሳች ነው እንጂ በኤዲቲንግ የተጨመረ አይመስልም ማለት ነው እዚህ ጋር እንደምታዩት ትንሽ ዙም አድርጌ ላሳያችሁ እዚህ ጋር እንደምታዩት ሞር ዲቴሎች አሉ ይኸው ጸጉሯ እንዳለ ነው ብትንትን ያለው ጸጉርም አለ ምንም የተቆረጠ ነገር የለም ይሄ አርቲፊሻል የሚመስል ነገር የለውም በጣም በሚገባ ይህን ፎቶ ኤዲት አድርገን ጨርሰኗል ማለት ነው እንደምታዩት ስለዚህ አሁን በምትመለከቱት መንገድ ይህን ፎቶ ሞር ሪያሊስቲክ የሆነ የስቱዲዮ ፎቶ አስመስለን ባክግራውንዱን ቀይረነዋል በእንደዚህ አይነት መንገድ ነው እንግዲህ ፎቶሾፕ ላይ ባክግራውንድ መቀየር የሚቻለው አሁን ያሳየኋችሁ አንዱን የፎቶሾፕ ባክግራውንድ የመቀየሪያ ቴክኒክ ነው ከዚህ በኋላም ሌላ ቴክኒኩን አሳያችኋለሁ ግን ደ ቤስት እና ኢዚ ዌይ አሁን ያሳየኋችሁ ይህ ቴክኒክ ነው ማለት ነው I hope ይህ ቪዲዮ እንደሚጠቅማችሁ አልጠራጠርም ቅድም ባልኳችሁ መሰረት በጣም ብዙ የፎቶሾፕ ቲዩቶሪያሎች እዚህ ቻናል ላይ ሰራሁት አለ ከታች ዲስክሪፕሽን ቦክሱ ላይ አስቀምጥላችኋለሁ እጅግ በጣም ይጠቅማችኋል ብዬ አስባለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ ፒስ